በዚህ ሥራ ብዙ ዓለም ለመጨረሻ ጊዜ በሳፍርስ ብዬ ለሞት ነበር እስኪሉ የሳቁት መቼ እንደሆነ ያስታውሳሉ? ታወታ ይጠነቁ። ዲሴምበር 16 በሾርላይን ኮንፈረንስ ሴንተር ከ6 ፒኤም ጀምሮ ፍርስ እስኪሉ ፍርፍር እስኪሉ ይስቃሉ። ከወዳጅ ዘመድ ጋር ቀድመው ቦታ ያዙ። ምነው ሸዋ ኢንተርቴንመንትና ኪንግ ሶሎ ፕሮሞሽን ከዚህ በፊት ታይቶ በማይታወቅ ሁኔታ ለመጀመሪያ ጊዜ 3 የኮሜዲ ንጉሶች ደረጀ ኃይሌን፣ ከበበው ገዳንና መስከረም በቀለን ይዘው ቀርበዋል። ዘፋኝ ሆኖ አርቲስት ሆኖ የምን መሰደድ? ዘፋኝ ሆኖ አርቲስት ሆኖ የምን መበተን? ማንጃ በቢሻላል እዚህ ሸራተን። ስለ ኢትዮጵያ ቀልድ የምታውቁ የደረጀ ኃይሌ ስም ሲጠራ፣ የክበበው ገዳ ስም ሲጠራ፣ የመስከረም በቀለ ስም ሲታከልበት ልባችሁ ይደነግጣል። ልባችሁ ድው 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 ይላል። ያስቃሉ። ታዲያሳ እኔ 3 የኮሜዲ ንጉሶች በአንድ በተገናኙበት አዳራሽ ቀልድና ጨዋታ እንደረክ ተተኮሳል። እንደ ጠበል ይረጫል፣ እንደ አበባ ይበተናል። የሳቅ ማዕበል ሲያዳፋው ፍርስ ፍርፍር ሲያደርጎ ደገፍ የሚሉትን ወዳጅ ዘመድ ይዘው ብቅ ይላሉ። ፊትሽ በሳቅ ሲፈካ ደስ ይለኛል፣ ስትስቂ ሳይ ደስታሽን ሳይ ደስ ይለኛል። ከአንቺ በላይ እንዲህ በሳቅ ምጣድ ላይ እንደተቆሉ እንደተንጣጡና እንደማሽላ እንደፈኩ ሰዓቱ ከምን የዋለፈ ሴኮንድ ነው እንዴ እስኪሉ ድረስ ይሳቀቃሉ። ይጣፍጣል። አሮጌው ዓመትን ለመሸኘትና አዲሱን ለመቀበል እንዲህ ካለ የሳቅ ማዕበል የተሻለ ምን አማራጭ አለ ይላሉ። ሰው በሲያትል ዲሴምበር 16 ከ6 ፒኤም ጀምሮ በሾርላይን ኮንፈረንስ ሴንተር የኢትዮጵያ የቀልድ ንጉሶች ጥርሳ አስከድኔ ያበቀለሾቹ ደረጀ ኃይሌ፣ ክበበው ገዳና መስከረም በቀለ ይጠብቋችኋል። ሳቅ በችርቻሮ ቀረ፣ እነሆ ሳቅ በጅምላ መጣ ይሏችኋል። አዘጋጆች ምነው ሸዋ ኢንተርቴንመንትና ኪንግ ሶሎ ፕሮሞሽን ናቸው። የማይቀርበት የማይዘገይበት